ኢትዮጵያ ማርኬት ከተቀላቀለ በኋላ ይሄ ድርጅት it has been deeply loved by the general public በህዝብ ዘንድ ተወዳጅነት አትርፏል። the number of registered users has reached 2.5 million and 2.5 ሚሊዮን ተጠቃሚ አለው ነው የሚለው። የተመዘገቡ 2.5 ሚሊዮን አስቡት እንግዲህ። ሰላም ጤና ይስጥልኝ። በዚህ ቪዲዮ ስለ ፊያስ እንማራለን። ስለ ፊያስ ምንነት፣ ፊያስ ላይ እንዴት ገንዘብ መስራት እንደሚቻል፣ እንደ ፊያስ ያሉ ተመሳሳይ ዌብሳይቶችን ትክክለኛነት እንዴት ማረጋገጥ እንደሚቻል፣ ትክክለኛ ኢንቨስትመንት ምን አይነት እንደሆነ እንማራለን ማለት ነው። ምን ሰርተን ምን ማግኘት እንደምንችል እናያለን። ስለዚህ እስከ መጨረሻው ተከታተሉኝ። ላይክ ማድረግ አትርሱ ይሄን ቪዲዮ፣ ምክንያቱም ለሰዎች እንዲደርስ ማለት ነው። ጠቃሚ ቪዲዮ ነው። እንዲሁም ሰብስክራይብ ብታደርጉ ተመሳሳይ ትምህርት ላይ ታገኛላችሁ ማለት ነው። ስለዚህ ትምህርትን ሰብስክራይብ ማድረግ አትርሱ። ስለዚህ ናው ፊያስ ብለን ጉግል እናድርግና ዌብሳይቱ ላይ እንግባ። Fias777.com ዌብሳይታቸው እንደዚህ ነው። ሁለት አይነት ዌብሳይት አለ። አንዱ .com የሚለው ላይ .vip ነው የሚለው። ስለዚህ ዌብሳይቱ ሎድ እያደረገ ነው። ትንሽ ኢንተርኔት መቆራረጥ አለ። ስለዚህ እንግዲህ ታገሱኝ ነው የሚለው እና ዌብሳይታቸው ይሄን ይመስላል። ይሄ እንግዲህ መግለጫው ነው፣ የዌብሳይቱ ኦፊሻል መግለጫ ነው። እና since the company entered the Ethiopian market ከተቀላቀለ በኋላ ይሄ ድርጅት it has been deeply loved by the general public በህዝብ ዘንድ ተወዳጅነት አትርፏል። the number of registered users has reached 2.5 million and 2.5 ሚሊዮን ተጠቃሚ አለው ነው የሚለው። የተመዘገቡ 2.5 ሚሊዮን አስቡት እንግዲህ። እሺ at present the company has received a large number of highly quality orders for the majority of members to receive እና በቅርቡ ደግሞ በአሁኑ ጊዜ ማለት ነው ሃይ ኳሊቲ ያላቸው ደንበኞችን አግኝቷል። እነሱም ደግሞ አዘውታል፣ ኦርደር አድርገዋል ነው የሚለው። ምን ኦርደር እንዳደረጉ አናቅም፣ ምክንያቱም ምን እንደሚሸጥ ይሄ ካምፓኒ አናቅም። ወደፊት የምንማረው ይሆናል። እና እንግዲህ ዌብሳይቱ ምን ያህል እድሜው ከተጀመረ ምን ያህል ጊዜው እንደሆነና እንዴት በዚህ ጊዜ ውስጥ 2.5 ሚሊዮን ተከታይ ተመዝጋቢ ሊያገኝ እንደቻለ እንመለከታለን። hope that the majority of members will actively join the VIP ነው የሚለው። ቪአይፒውን ብዙ ሰዎች ጆይን እንዲያደርጉልን ተስፋ እናደርጋለን ነው የሚለው። ዋነኛ ፍላጎታቸው ቪአይፒ የሚባለውን ፕላን ሰዎች እንዲቀላቀሉ ነው ማለት ነው። እና happy work everyone ይላል፣ መልካም ስራ ይላል። ኮንፈርም ብለን እንግባ። ኮንፈርም ብለን ስንገባ መጀመሪያ ያልወደድኩት ነገር እዚህ ላይ ሆም ላይ ስንገባ እዚህ about a page የለም፣ about us page የለም፣ about me የለም። ስለ ካምፓኒው የሚገልጽ ማለት ነው ስለ ሚል ገጽ የለም። ማንኛውም ካምፓኒ አይታችሁ እንደው ታማኝ ካምፓኒ እዚህ ላይ ሲገቡ ገና ስለ ካምፓኒው አላማ፣ ስለ ጀመረበት ሁኔታ፣ ምን እንደሚያደርግ፣ ለሰዎች ምን አይነት ቫልዩ አሴት እንደሚፈጥር ይናገራል ማለት ነው። እዚህ ላይ ግን ምንም አይነት ነገር የለም። ከዛ ይባስ ብሎ ደግሞ ሶሻል ሚዲያ አለ። በአሁኑ ሰዓት ሶሻል ሚዲያ ላይ ካምፓኒዎች ፕሬዘንስ ናቸው። ብዙ ካምፓኒዎች በፌስቡክ ታገኟቸዋለች፣ በቴሌግራም፣ በዩቲዩብ፣ በቲክታክ ኢቭን ቲክቶክን ያላቸውን እድል ይጠቀማሉ ማለት ነው። ስለዚህ ሰዎቹን ካምፓኒውን ማግኘት በቀጥታ ብንችል፣ ጥያቄ ቢኖረን፣ የተለያየ ስለ ካምፓኒው ማወቅ ብንፈልግ ግልጽ የሆነ ካምፓኒ እዚህ ጋር አድራሻውን ያስቀምጣል ማለት ነው። ስልክ ቁጥር ሳይቀር፣ ኢሜል ሳይቀር፣ ፒኦ ቦክስ ሳይቀር ያስቀምጣሉ ማለት ነው። እና እዚህ ላይ ግን ምንም አይነት ማስረጃ የለውም። ስለዚህ በዚህ ምክንያት እንድንጠረጥረው ያደርገናል ይሄ ዌብሳይት ማለት ነው። ከዚህ በተጨማሪ ሌሎች ነገሮችን እንመልከት። ዌብሳይቱን እንደዚህ አይነት ዌብሳይት ሲኖር እንዴት ማረጋገጥ እንደምንችል አሳያችኋለሁ። መጀመሪያ ላይ ትረስት ፓይለት የሚባል ዌብሳይት አለ። ትረስት ፓይለት ላይ ሲገቡ ሰዎች ሪቪው የሚሰጡበት ዌብሳይት ነው። እዛ ላይ ሰዎቹ ስለ ካምፓኒው ያላቸውን እይታ፣ ስለ ካምፓኒው ውስጥ የነበሩ ሰዎች ኢቭን አስተያየት ይሰጣሉ ማለት ነው። እና እዚህ ጋር ትገቡና ለምሳሌ Fias777.com ብላችሁ ጽፉ፣ ራሱ ከታች ያመጣላችኋል። እዚህ ጋር ውጤቱን ያመጣል። ክሊክ አድርጉት። ይሄ አንደኛው የምትለዩበት ነው። ወሳኝ ነገር ነው ይሄ። እና ይሄ ሪቪው የለውም፣ ዜሮ ነው እንደምታዩት። ምንም አይነት ሪቪው የለውም። እዚህ ጋር ዜሮ ነው ሪቪው። ምክንያቱም ይህ ማለት ይሄ
ይሄ ዌብሳይት ከተመሰረተ ገና ልጅ ነው ማለት ነው። ገና ቅርብ ጊዜ የተመሰረተ ነው ማለት ነው። ይሄ የሚያሳየን እና እዚህም ላይ ቢሆን ያጭበረብራሉ ካምፓኒዎቹ። ይገርሟቸዋል። እንዴት አድርገው ነው የሚያጭበረብሩት? እዚህ ብዙ ኢሜል ይከፍቱና እዚህ ገብተው ሪቪው ይሰጣሉ። በተለያየ ስም እየገቡ እዚህ ጋር ሪቪው ይሰጣሉ ስለ ካምፓኒው ማለት ነው። ካምፓኒው ምርጥ ነው፣ ተቀላቀሉት፣ ይሄን ያህል አትርፌያለሁ፣ እንዲህ ብያለሁ ብለው ይጽፋሉ። ወይ ደግሞ ሰዎችን ይገዛሉ። ሰዎችን ይቀጥሩና እንዲህ አድርጋችሁ ጻፉልኝ ብለው እነሱ በሚፈልጉት መልኩ አጋነው እንዲጽፉላቸው እና እንዲያስተዋውቁላቸው ያደርጋሉ። ግን በዛው ልክ ደግሞ ብዙ ሰዎች በትክክል ካምፓኒውን የሚያውቁት ሰዎች በትክክል የተበደሉ የተጭበረበሩ ሰዎች እዚህም ላይ ገብተው ይጽፋሉ እና ስኮሩን እዚህ ጋር ታያላችሁ። ኤክሰለንት ከሆነ ይሄ የዚህኛው አረንጓዴ በደንብ ይመጣል ማለት ነው። ባድ ከሆነ እዚህ ጋር ወርስት ብሎ ነው የሚመጣው። አብዛኞቹ እንደዛ ናቸው። አቨሬጅ፣ ፑር፣ ግሬት የሚለው ብዙም አይደለም ማለት ነው። ስለዚህ ምንም ሪቪው የለውም። ይህ ማለት አዲስ ነው ይሄ ካምፓኒ ማለት ነው። ሌላ ደግሞ እዚሁ ፊያስ የሚል ሌላ እንትን አላቸው አይደል? ቪአይፒ አለ። ቪአይፒውን ደግሞ እንመልከተው እስኪ። የራሳቸው ነው ዌብሳይቱ። ቪአይፒውም እንትኑም ማለት ነው። ቪአይፒውም የለውም እንደምታዩት የለውም እዚህ ጋር እና ይሄ አንደኛው ማረጋገጫ መንገድ ነው። ሁለተኛው ደግሞ ስካም ዲቴክተር የሚባል አለ። ስካም ዲቴክተር ብላችሁ እዚህ ጋር ሰርች ስታደርጉ ዌብሳይቱ እዚህ ይመጣላችኋል ማለት ነው። ዌብሳይቱ እዚህ ይመጣል። እሱን ትከፍቱታላችሁ። ትንሽ ሎድ ለማድረግ ያስቸግራል ይሄ ዌብሳይት። በነገራችን ላይ ብዙ ሰው ስለሚጠቀመው ይመስለኛል። እና ቬሪፋይ ዌብሳይት የሚላል ዌብሳይቱን አረጋግጥ ይላል። እሱን ክሊክ እናደርጋለን። አፍተር ዛት እዚህ ጋር እንገባና ዌብሳይቱን እንጽፋለን። fias777.com ብለን ከጻፍን በኋላ VLDTR የሚለውን እንነካለን ማለት ነው። እሺ አሁን ስካን እያደረገ ነው። ይሄ ሮቦት ነው ስካን የሚያደርገው። AI ማለት ነው፣ አርቲፊሻል ኢንተለጀንስ፣ ሰው ሰራሽ የማሰብ ክህሎት ያላቸው ሰው ሰራሽ ሮቦቶች ማለት ነው። እና እዚህ ጋር በሚያሳዝን ሁኔታ ውጤቱ ምንድነው? 0.6 ነው ማለት ነው። ሃይ ሪስክ ነው፣ በጣም ከፍተኛ ሪስክ ያለው ዌብሳይት ነው ማለት ነው። እኔ እስካሁን እንደው ዝቅተኛ ማየው 45 ነበር፣ ከ100 45። ይሄ ግን እንደምታዩት ከ100% 0.6 ነው ማለት ነው። እና Fias777 ሌጂት ብሎ ለሚጠይቀው ጥያቄ ኖፕ ነው የሚለው ዌብሳይቱ። it has the lowest trust rating on our chart። እኛ ቻርት ላይ ግራፋችን ላይ በጣም ዝቅተኛ ነው የታማኝነት ሌቭሉ ይላል። ምክንያቱም እንዳሳየዋችሁ እዚህ ጋር እንዳየነው ምንም አይነት ሶሻል ፕሬዘንስ የላቸውም። ይሄ እና ኤረር ይላል ደግሞ በተለያየ ምክንያት ኤረር ይላል። እና ዌብሳይቱ የማይረባ በጣም አስቀያሚ ዌብሳይት ነው። እንደምታዩት ምንም ደስ አይልም። ሌላው ሶስተኛው ደግሞ ይሄንን እንኳን ማመን ቢከብዳችሁ ተመልከቱ። ከትረስት ሌቭሉ ከ100.06 ነው። ሌላ ስካም አድቫይዘር የሚባልም አለ። ስካም አድቫይዘር የሚባለው ዌብሳይትም አለ። እዛም ላይ ደግሞ ገብተን የበለጠ ቼክ ማድረግ እንችላለን። አሁን እዛ ላይ ስንገባ እንደዚህ ያመጣልናል። ይሄ በጣም ቀላል ነው። ስካም አድቫይዘር ላይ Fias777.com ብዙ ያመጣልናል። .com የሚለውን ከዛ ተመልከቱ። ይሄንን ተመልከቱ። ወረደ አንድ ላይ ወረደ ማለት ትረስት ስኮር 1 ነው። ይሄ ከ0.6 ነበር የቅድሙ፣ የአሁኑ ትንሽ ይሻላል ማለት ነው። እና ተመልከቱ what is your feeling about Fias777.com ይላችኋል። ያላችሁ ስሜት ምንድነው ስለ ብሎ ሪስፖንስ እንድታደርጉ ሪአክት እንድታደርጉ እዚህ ጋር ይፈልጋል። እና 3 ሰዎች አያችሁ አረንጓዴውን ተጭነዋል። እነዚህ ራሳቸው የካምፓኒው ባለቤቶች አጭበርባሪዎቹ ሊሆኑ ይችላሉ ማለት ነው። እነዚህ 3 ሰዎች እና ይሄ እንግዲህ ስካም ዲቴክተር እንዴት አድርጎ ከምን አንጻር ነው አንድ ስኮር የሰጠው አንድ ብቻ ፖይንት የሰጠው ከምን አንጻር ነው ቢባል ይሄ ዌብሳይት ፖዚቲቭ ሃይላይትስ ያለው በጎ መልካም ነገር SSL ሰርቲፋይድ ነው። SSL ሰርቲፋይድ ማለት እዚህ ጋር እቺ ቁልፍ ነች። ዌብሳይቷ እንደዚህ ቁልፍ ከሆነች አጭበርባሪ አይገባባትም ማለት ነው። ሮቦቶች አይገቡበትም። እዚህ ዌብሳይት ላይ ሴኪዩርድ ነው ማለት ነው። እዚህ ጋር
ኢሜይላችሁን የተለያየ ክሬዲት ካርድ ማስተር ካርድ ወዘተ ብትጠቀሙ ሰርቲፋይድ ነው የተጠበቀ ነው ለማለት ነው። እና ይህ ሰርቲፋይድ ሆኖ ያለ ሌላው ግን 1 2 3 4 5 6 7 8 9 ነገሮች ላይ ወድቋል በዚህ አናሊቲክስ ማለት ነው። ኔጌቲቭ ሃይላይቶቹን the website owner is hidden his identity የዌብሳይቱ ባለቤት ማንነቱን ደብቋል አይታወቅም። this website does not have many visitors ብዙ ጎብኚ የለውም ዌብሳይቱ we found many low rated websites on the same server እና the same server ላይ ዌብሳይቱን ሆስት የሚያደርጉት ያደረገው ሰርቨር ላይ ተመሳሳይ እንደዚህ አይነት አጭበርባሪ ዌብሳይቶች ተፈጥረውበታል። ያ ሰርቨር በጣም እንትን ነው ማለት ነው፣ ተጠርጣሪ ነው። people stated that this site sells fake product እንደሚሸጥ ሰዎች ጥቆማ አድርገዋል። people voted this site as possible fraud or scam advisor ላይ possibly ይሄ እንትን ነው ህግ የጠበቀ ህገወጥ መሆኑን ጠቁመዋል ነው የሚለው። several many negative reviews were found this site በጣም አሉታዊ የሆኑ ስለ ዌብሳይቱ መጥፎ ነገሮች ሪቪዎች ተሰጥተዋል ስለዚህ ዌብሳይት ይላል። ስለዚህ ይህን ታሳቢ በማድረግ ነው the website only be registered recently ዌብሳይቱ ቅርብ ጊዜ ነው የተመሰረተው ይለናል። which ይሄ ወደ ቀጣዩ እርምጃ እንድንሄድ አድርገናል ማለት ነው። ቅርብ ጊዜ ነው የተመሰረተው ዌብሳይቱ but they claim that they have reached 2.5 million registers በቅርብ ጊዜ ተመስርቶ ሳለ 2.5 ሚሊዮን ሰብስክራይበር ማነው ሬጂስተር አግኝተናል እያሉ ነው። ስለዚህ የዌብሳይቱን እድሜ ቼክ ማድረግ ደግሞ ሌላኛው ምርጥ መፍትሄ ነው። እንደዚህ አይነት ዌብሳይት ሲያጋጥማችሁ እድሜውን ቼክ አድርጉ። ለዛ ደፕሊ የሚባል አለ ደፕሊ ቼከር የሚባል ዌብሳይት አለ። ደፕሊ ቼከር ዶሜን ኤጅ ብለን ብንጽፍም ያመጣልናል። ዶሜን ኤጅ ብለን ስንጽፍ እዚህ ጋር ያመጣልናል ማለት ነው። the first result is the website so እዚህ ጋር ትመጡና የዌብሳይቱን ስም ብቻ ነው የምትጽፉት fias777.com የሚለውን መርሳት የለብንም። ከዛ በኋላ እቺ ቼክ ዶሜን ኤጅ የምትለው እንነካታለን። accurately በትክክል ነው የሚነግርን የስሙን እንትኑን እድሜውን መቼ እንደተመሰረተ ማለት ነው። ተመልከቱ 2 months and 14 days 2 ወር ከ14 ቀኑ ነው ከተመሰረተ የዌብሳይት። እንቅጩን ነው የሚናገረው ይገርማችኋል። በጣም የሚገርም እና እዚህ ጋር የጅል ነግራችሁ ፈልገው አንድ ቢዝነስ ላይ እንደዚህ አይነት ቢዝነስ ላይ ኢንቨስት ስታደርጉ አንድ ቢዝነስ ቢያንስ ከ5 ዓመት በላይ ያገለገለ መሆን አለበት። ከ5 ዓመት በላይ ለህዝብ ሲጠቅም የቆየ በስራ ላይ የቆየ መሆን አለበት። ያልከሰረ መሆን አለበት። እናንተም ምክንያቱም ለአንድ ወር ለአንድ ዓመት ብቻ ሳይሆን ቢዝነስ መስራት የምትፈልጉት ከተቻለ ለ10 ለ20 ዓመት የሚሆን ነውና እንደዛ ያልቆየ ከሆነ አጭበርባሪ ነው። በቅርቡ አልቧችሁ ብራችሁን በልቶ ይጠፋል ማለት ነው። እና ይሄ ነው። ሌላው ደግሞ እንደዚህ አይነት ድርጅቶች ምን ያደርጋሉ መሰላችሁ? ስለ ቢዝነስ ያስተምሯችኋል። ስለ እንዴት ብርን ማዋለድ ማራባት እንደሚቻል፣ ብርን እንዴት ኢንቨስት ማድረግ፣ ብርን ባንክ ከማስቀመጥ ወይ ቁጠባ ከማስቀመጥ ይልቅ እንዴት እነሱ ጋር ብሩን ሰጣችኋቸው እንዴት አዋልደው እንደሚመልሱላችሁ ነግሯችኋል፣ ያሳምኗችኋል ምናምን። በዛ ሰዓት እናንተ ደግሞ ተቸግራችሁ ሊሆን ይችላል፣ ስራ አጣችሁ ሊሆን ይችላል፣ ቤተሰብ ስራ ፈልጉ እያለ ይጨቀጭቃችሁ ሊሆን ይችላል። በዛ ሰዓት ትጎመጁና ገንዘባችሁን ኢንቨስት ታደርጋላችሁ ማለት ነው። ብሩን ኢንቨስት ካደረጋችሁ በኋላ እነሱ አዋልደን እንመልሰዋለን ነው የሚሉት። ግን ያንን አዋልደው የመመለስ ቻንሳቸው በጣም ጠባብ ነው ማለት ነው። ለተወሰኑ ሰዎች አውቀው ብር መስጠት ይጀምራሉ፣ መክፈል ይጀምራሉ። ከዛ ይሄ ድርጅትማ ይከፍላል እየተባለ ይወራል። ጓደኛ ይጀነጅናችኋል። በዛ ኢንቨስት ታደርጋላችሁ ማለት ነው። ሲጀመር እንደዚህ አይነት ቢዝነስ ላይ አትልከስከሱ። ኦኬ፣ ጊዜያችሁን አታጥፉ። እንደዚህ አይነት ቢዝነስ ላይ ትክክለኛ የሆነ ሪል ሙያ ተማሩ። ሙያችሁን ወደ ገንዘብ የመቀየር ልምድ አዳብሩ እንጂ ይሄ የሰነፍ ስራ ነው፣ የሌባ ስራ ነው። መጨረሻ ላይ ጊዜያችሁንና ገንዘባችሁን ማቃጠላችሁ ይቆጫችኋል። ስለዚህ እንደዛ አታድርጉ። ደግሞ የሚገርመኝ የቪአይፒ ፕሮግራም ላይ
እዚህ ዌብሳይት ላይ ሰርታችሁ ብር ለማውጣት ስትፈልጉ ለምሳሌ 100 ብር ለማውጣት የመጀመሪያው እንግዲህ 100 ብር ነው። የመጀመሪያው ተቀመጠው አንድ ሰው ሊያወጣ የሚችለው 100 ብር ነው ይመስለኛል። 100 ብር ለማውጣት 1000 ብር ቪአይፒ ካርድ መግዛት አለባችሁ። 1000 ብር ካልገዛችሁ ያችን 100 ብር አይለቁላችሁም ማለት ነው። እነሱ እኮ ገንዘቡ መክፈል እኮ ይችላሉ። ካምፓኒው ኢትዮጵያ ውስጥ ነኝ ያለሁት ብሏል። 100 ብር በባንክም በአካልም ሊሰጡ ይችላሉ፣ ግን አይፈልጉም። 1000 ብር አስይዘው ነው 100 ብር የሚሰጧችሁ። የማይገናኝ ነገር ማለት ነው። እና ባካችሁ አእምሯችሁንም በዚህ አትግደሉት። እና እንደዚህ አይነት ድርጅቶች በውጭ ዓለም በጣም የታወቁ ናቸው። ሰውን ሲሰርቁ ሲያጭበረብሩ የኖሩ ናቸው። እና ለዛ በእኛ ደግሞ መጡ። አሁን ወደ አፍሪካም ቆይተዋል ከገቡ። ኢትዮጵያ ውስጥ ደግሞ ቅርብ ጊዜ ነው የመጡት። ሌላ ክራውድ ዋን የሚባል አለ። ስለሱም ነግራችኋለሁ። ሰብስክራይብ ማድረግ አትርሱ። ይሄንን ቪዲዮ ላይክ አድርጉት እና ሌላም ሪቪው እንዲጽፍላችሁ እንዳብራራላችሁ እንፈልጉት ዌብሳይት ካለ ኮሜንት ላይ ንገሩኝ። እና ይሄ ዌብሳይት ያጭበርባሪዎች መናኸሪያ ነው የምለው እኔ። ሌላ ምንም ልላችሁ አልችልም። ይሄ የታወቀ ነው። በሌላው ዓለም ኮፒ አድርገው ፔስት ነው ያደረጉት እንዳለ ማለት ነው። ብዙ ዌብሳይቶችን አውቃለሁ እንደዚህ አይነት አጭበርባሪ ድርጅቶችን። ደሴም ነው። ይሄ ምንም ልዩነት የለውም፣ ዲፍረንስ የለውም። እዚህ ዌብሳይት ላይ አንድ ዌብሳይት ደግሞ ሌላው ስለ ዌብሳይቱ ስለ ድርጅቱ ትክክለኛነት ማወቅ ስትፈልጉ አንድ ድርጅት ለሰው ልጅ ጠቃሚ ዕቃ የማይሸጥ ከሆነ፣ ትምህርት የማያስተምር ከሆነ ወይ ለሰው ቫልዩ የማይፈጥር ዌብሳይት እያጭበረበራችሁ ብራችሁን እየበላ ነው ማለት ነው። ምክንያቱም አንድ ሰው ገንዘብ ሊያገኝ የሚችለው ወይ በሙያው ሰርቶ ነው፣ ወይ ጉልበቱን ሸጦ ነው፣ ወይ ዕውቀቱን አይዳውን ለሰዎች አካፍሎ ነው፣ ወይ ሰርቆ ነው፣ ወይ ለምኖ ነው ማለት ነው። ከዛ ውጭ ገንዘብ ሊገኝ አይችልም። ስለዚህ ባካችሁ ትክክለኛ ነገር ተማሩ፣ ዕውቀት ፈልጉ። ዕውቀታችሁን ደግሞ ወደ ገንዘብ የመቀየር ክህሎት አዳብሩ። ይሄን ነው የምላችሁ። ጊዜያችሁን እዚህ ላይ አትግደሉ ነው የምላችሁ። ገንዘባችሁንም አትግደሉ። መጨረሻ ላይ ኢቭን ልታብዱም ሁላ ትችላላችሁ። ምክንያቱም በሰው በማመን በእምነት ነው ኢንቨስት እንድታደርጉ የሚገፋፏችሁ። እዚህ ጋር ገንዘባችሁን በእምነት ኢንቨስት እንድታደርጉ፣ ብዙ ብር ኢንቨስት ስታደርጉ ብዙ ትርፍ እንደምታገኙ ነው የሚያሳምኗችሁ። ያላችሁን ጥሬ ሀብት ለፍታችሁ ያገኛችሁትን ኢንቨስት አድርጋችሁ መጨረሻ ላይ ስትጭበረበሩ ህይወታችሁ ይመሰቃቀላል ማለት ነው። ይሄ ጠቃሚ አይደለም። ይሄ እንደዚህ አይነት ሐሳብ ከአእምሯችሁ አውጡ። ትክክለኛ ስራ ፈልጉ ነው የምላችሁ። አመሰግናለሁ እስካሁን ስለተከታተላችሁኝ እና ሰብስክራይብ ማድረግ አትርሱ። ላይክ አድርጉት። ይሄን ቪዲዮ ብዙ ሰዎች እየተጭበረበሩ ነው ያሉት በዚህ ሁኔታ እና ባካችሁ ላይክ አድርጉት ለነሱ እንዲደርስ ማለት ነው። ከቻላችሁ ሼር አድርጉላቸው። አመሰግናለሁ። Don't forget to subscribe my YouTube channel.